ሰላም ኢትዮጵያ ልጆች፣ ስሜ ናትናኤል ተረፈ ይባላል። የምማረው ብላቴን አካዳሚ ይሆናል እና አራተኛ ክፍል ነኝ። ቀጥሎ አምስት ገባለሁ ማለት ነው። ክረምትን አብዛኛው ጊዜ ቤተሰቦቼን ስራ በማገዝና በትርፍ ሰዓቴ መጽሐፍ በማንበብ በኢትዮጵያ ጁሽ ፌስቲቫል ላይ የገዛሁት የአልበርት አይንስታይንን ታሪክ እሱን አነባለሁ። ትርፍ ደግሞ ቤቴ ውስጥ የተለያዩ መጽሐፎች ስላሉኝ እነሱን አነባለሁ። ቤት በማጽዳት የተለያዩ ስራዎችን ቀለል ባሉ ነገሮች ቤተሰቦቼን አግዛለሁ። የተለየ ችሎታ የንባብ ችሎታ ነው። በርከት ያሉ መጽሐፍቶችን አነብያለሁ። ከኢትዮጵያ ልጆች ደስ የሚል መዝሙር አለ። አዳኙ ጦሬ ሲወራ ሰምቶ አንበሳ ሊያድን ኢትዮጵያ መጥቶ ጠመንጃ ይዞ ጫካ ገባና ሲፈልግ ውሎ ደከመውና ዛፉ ስርተኛ ድረፋልና ዳልጋው አንበሳ ሲነጋ ነግቶ አዳኙ ሲያየው ደክሞ ተኝቶ ወደ ዛፉ ስር ጠጋለና ሊዘነጥለ ፈጀለውና አዝኖ ዘተወ ሆዱ ባባና አዳኙ ጦሬ ሲነጋ ነግቶ የአንበሳ ዱካ ጭቃው ላይ አይቶ በጣም ደስ ብሎት ብድግ አለና ያ ጠመንጃውን አጎረሰና ከዱካው መስመር ይከተል ጀመር። ዳልጋው አንበሳ አድኖ በልቶ የጠዋት ፀሐይ ሲሞቅ ተኝቶ አዳኙ ጦሬስ ከፍ አለ ደርሶ የጀግንነትን ኪዳን አፍርሶ በተኛበት ላይ መታው ተኩሶ ዳልጋው አንበሳ በጣም ደንግጦ አይኑን አፍጥጦ ጥርሱን አግጦ ደሙ ሊተኩስ ፋታ ሳይሰጠው ከወደቀበት ዘሎ በድንገት አዳኙ ጦሬስ ተከመረበት። አዳኙ ጦሬ ሲወራ ሰምቶ አንበሳ ሊያድን ኢትዮጵያ መጥቶ አዝኖ ለተወው ማዘንን ትቶ ዝናር ጠመንጃን እንዳነገተ ሊገድል መጥቶ እራሱ ሞተ ሊገድል መጥቶ እራሱ ሞተ። ቻው ቻው ኢትዮጵያ ልጆች። ሰላም ኢትዮጵያ ልጆች፣ እንዴት ናችሁ? ስሜ አትራን ግርማ ይባላለሁ። ሶስተኛ ክፍል ነኝ። የምማርበት ልዕልት ዘነወርቅ የአንደኛ እና የመጀመሪያ መካከለኛ ትምህርት ቤት። እኔ ክረምቴን የማሳልፈው በማንበብ የተለያዩ ለስተኛ ክፍል የሚያግዙ መጽሐፎችን አባቴም ወይ እናቴም ገዝተውልኝ አነባለሁ። ሌላ ደግሞ እጫወታለሁ በመጠኑ እና የተለያዩ የክረምት ቋንቋ ትምህርት ልገባ ስለሆነ እሱን እየተዘጋጀሁ እገኛለሁ። ያነበብኳቸው መጽሐፎች አንደኛው አልበርት አንስታይን ነው። ሁለተኛው ደግሞ የእትዬ አልማዝ የሳይንስ ትረካ መጽሐፍ ሁለትን እና የእንቆቅልሾች መጽሐፍና የአዮ አህያው ባለጌ ታሩ አህያ እና የተለያዩ መጽሐፎችን አነባለሁ። እሺ፣ አንደኛ የወደድኩት እና ለኔ ልቦናዬን የወሰደው አልበርት አንስታይን የሚለው መጽሐፍ ነው። እሱ መጽሐፍ ደስ ያለኝና ትምህርት የሰጠኝ አንደኛው እሱ ይጥራል እና ለራሱ ትምህርት ይማራል። ድብድብና ጦርነት አይወድም እና ሰላም እንደሚወድ እሱን ተምሬያለሁ ከሱ። እሺ ልጆች፣ ጎበዝ ለመሆን በትምህርታችሁ የተለያዩ መጽሐፎች ማለት አማርኛም እንግሊዝኛም የተለያዩ መጽሐፎችን ብታነቡ ጎበዝ ለመሆን ይረዳችኋል እላለሁ። የተለያዩ ስራዎችን በማገዝ ቤተሰቤን የማነባውን እናቴ ስታግዘኝ ወይም አባቴ ያግዘኛል።
አንዳንድ ቀን ያግዘኛል ወይም ራሴም ላጠናም እችላለሁ እና ቤተሰቦቼን አግዛለሁ የተለያዩ ነገሮች ስላሉ እሱን ሰራለሁ። የቤት መጥረግ አለ እና የተለያዩ የቤት ለሚሆኑ ነገሮችን ቀንደማጠብ እና የተለያዩ ነገሮችን እሰራለሁ። የተለያየ ችሎታ እስካሁን ድረስ የግጥምና የማንበብ ነው። መጽሐፍ ማንበብና የግጥም መጻፍ ችሎታ አለኝ። ከጻፍኳቸውና ከወደድኩት ግጥሞች ውስጥ አንደኛው ኢትዮጵያ የሚለው ግጥሜ አረንጓዴ ቢጫ ቀይ ባንዲራችን ከፍ እንዲል ሁላችን ተማሪ በትምህርት ገበሬ በማምረት መሪዎች በመምረት ሙስናን በማጥፋት ሁሉም በያለበት መጠንከር አለበት። ይሄን ግጥም በጣም ወደድኩት ግጥሞች ውስጥ አንዱ ይሄ ነው። አንደኛው ችሎታዬ አንድ በጣም ችሎታ አለኝ እሱ መጻፍ ማንበብ ነው። ገልብጦ ማንበብ አማርኛ እንግሊዘኛ ደግሞ በፍጥነት አቀላጥፎ ማንበብ እችላለሁ። እሱን በደንብ ነው እሱ የኔ ችሎታ አንዱ ነው። አሁን ይሄንን መጽሐፍ ገልብጬ አነብላችኋለሁ። የመጽሐፉ ርዕስ ባለ ጊታሩ አህያ የሚል አዲስ መጽሐፍ ነው። ይሄው ገልብጬዋለሁ። ከእለታት አንድ ቀን አንድ ትልቅ ጭነት የተሸከመ አህያ ጌታውን አስከትሎ ወደ ወፍጮ ቤት የሄደ ነበር። አህያው አዮ ይባላል። በህይወቱ ያስ ደስተኛ አይደለም። ጌታው እንክብካቤ ቢያደርግለትም አዮ ግን ቀን በቀን ደስታው እየጠፋ መጣ። አንድ ቀን የበቆሎ ሸክም ተሸክሞ ከጌታው ጋር እየሄደ ሳለ በአንድ ሱቅ በኩል ሲያልፍ ጊታር የሚጫወት ሰው በቴሌቪዥን ተመለከተ። የኢትዮጵያ ልጆች እስካሁን ድረስ አብራችሁኝ ስለነበራችሁ አመሰግናለሁ። ቻው። ኢትዮጵያ ልጆች ቴሌቪዥንን አሁኑኑ ሰብስክራይብ ያድርጉ።